أنا لما جمر يا جزيك قلبي ملبي مدن قط الله سيدان شبي تشانش. إيوة لابيل أنا لما نافك أركن على لهم كنا واقعين ترى قاعدنا لني مجزي سدين نجروش لما تعرف لما دنا متمكرون. أنا خال أنت ما سبل تركون كل نجاري مي مرة بانش فكرنا. أبيل لني متحسب كون أواقعين لني مله نجار سماي. إيش سما شالو أنا خال أنت ما ننم عليه ما ننم على سما يا شاشم بي تازز شالو. اش بقى انيد أنا بفسوا لك ما ننم تلامم تلاك ما ننم تماسم يلاك إحنا اللي أيوت ما نشفكر رجع فكر شال كويش أنت لما تنوك على هنم تدفع نكرنيسكي أنا ما أنت قادم وشين أتوم نس أنا ثين أتوم نكرني من تنم تتكامو بقى ودي جارل أنتين ما ننم سوسيش ما ننم سوسي منيش راسين مقطع ترالك بك أمن لارك ودجال راسين مقطع ترالك أنت هنا تنيا فكر يدل لهم مالتنا عندي فكر كوتا قاشنو أنت قن عدل لم تفكر يكرتو لما فكر راسو يسب كي مثلين أنا
እንደ ማፈቅርሽ እና እንደ ማላፈቅርሽ በትክክል አሳይሻለሁ ያኔ ገባሻል ጭራሽ ትልቅ ድፍረት በር መቀጥቀጥም ጀመርክ አረ አልቀጠቀጥኩም አንኳኳው እንጂ እሺ ደግሞ ምን ፈለክ ርቺ በጣም ማፈቅርሽ እኔ እኮ እንደ ማፈቅርሽ አታውቂም እባክሽ አፈቅርሃለሁ ወይ በቃ ለዚህ ነው የመጣው? አው ለዚህ ከዚህ በላይ ምን ትልቅ ነገር አለ? አቤል ቆይ እኔ ሳላፈቅርህ አፈቅርሃለሁ ብለህ ምንድነው የሚጠቅመ? አለልህም አትይኝ በቃ አትይኝ ከዚህ በፊትም ነግሬሃለሁ አለልህም አትበይ ግን በጣም እንደማፈቅርሽ ወቂ እንዴ ምን ያረክ ነው? ምን ልታረክ ነው? ወይኔ ጉዴ አንተ ግን ማን እንዴ? እባክህን አቤል እምትወደኝ ከሆነ እኔ የምልህን ነገር ስማኝ። ለምንድነው እንደዚህ የምታረጋው? ለምንድነው ራስህን የምትጎዳው? እኔ እኮ አብሬህ ነኝ ያለሁት አይደል እንዴ? ፊት አልነሳውህም። እባክህን ከዚህ በኋላ እንደዚህ አይነት ነገር እንዳታረግ እባክህን አቤል። ብቻ አንቺ እንድትረጅ ከዚህ በላይ ማድረግ አለብኝ አይደል? እባክሽ ተረጅ። ከአቅምህም በላይ ነው ማፍቀርሽ። ስሚ ያልሰማን የማንነው እንዳይመስልሽ ከዚህ በፊት ሁለት ሶስት ሰራተኞች ባንቺ ምክንያት እንደተመቱ አመልክተዋል ቀለል አድርገን ነገሮችን አለፍነው አንቺ ከስራሽ ላለ ማስተባበር ብለን ነበር ይሄው ዛሬ ግን ከሰራተኞቻችን አልፎኛን እንደበደበ ከዚህ በኋላ ግን በፍጹም አንለቀው ክስ መሰረት እናሳስረዋል እሱም ብቻ ሳይሆን ደግሞ አንቺን በፍጹም እንደማንለቀሽ ነው ራሽ ከሰራተኛ አልፋ አሰሪ መደባሪው ጀመርክ አብዳን እንዴ አንተ ልጅ አዎ አብቻለሁ ርችን ካጣው ደሞ ጫርቄን ጥይ አብዳል በፍቅር ማበድ ደሞ በኔ አልተጀመረ እኔ ኳቢል ግራ አጋባኝ ያ የማቀቡ ጠንካራው አስተዋያ አብል የጠፋቀኝ እንዴ ምን ሆነ አልቆ አንተ ምን አባቴ ላደርክ ፍቅሯ ነው ካቅም ይበላኝ እኔ ከዚህ በፊት ምንም ነገር ካብዶኝ አይቀር እሷ ፍቅር ግን ካቅም ይበላኝ እስኪ ትንሽ ተረጋግታ አስብ ትንሽ ተረጋጋ ሌላ ነገር ለማሰብልና እሷ ናት በአይምሮ ላይ የምትመላለሰው
ምንም ነገር ማሰብ አልቻልኩ። ለማንኛውም ያንተ ስልክም ቢሲለው እኔ ጋር ደውሎ ነበር ወንድም። መቼም አላነሳለት። በዚህ ጭንቀቴ ላይ እሱን ጭንቀት ደሞ ጨምሬ ልበልኝ። አቤል ሊጨቃጨቅ እኮ አይደለም። ቢያንስ እኔ ጋር አዲስ አበባ መጥቶ ስራ ይስራ እኮ ነው ያለው። አቦቱን ይባክል። ቆሽ ወድልቴ ነው። ልጅ መውጫ ሳደርሰው። እሷን ለፍት ይላል። ንገረኝ እስኪ እኔን ከስራ የማባረር ነው አላማ? አቤል ቆይ ለምንድን ነው እኔ እንደዚህ የምታሰቃየኝ? እዩ ባንተ ምክንያት ጓደኞቼ ይምራቁኝ። ንገረኝ እስኪ የኔን ህይወት ማመሰቃቀል ነው አላማ? የምትፈልገው ይሄን ነው? የሚያስደስት ነገር ይሄ ነው? ንገረኝ እስኪ። ርችን ወድጄ አይደለም ከሌላ ወንድ ሳይሽ ራሴን መቆጣጠር አልችልም። ምን እንደሚገፋፋኝ ማላቀ እንዴት እንደምቀያየር ማላቀ ርች እባክሽ ተረጅኝ። እኔ በጣም ማፈቅርሽ አንቺን ፍቅር ስጭ። እንዴት ፍቅር ልስጥ? የትኛው ጥሩ ስነ ምግባርህን አይቼ ፍቅር ልስጥ? ንገረኝ እስኪ። አንተ የምታረገው ነገር እኮ ፍቅር እንድሰጥ ሳይሆን እኔ ጀርባህ እንድሰጥ ነው እያደረክ ያለው። ንገረኝ እስኪ አቤል፣ የትኛውን ነገር አይቼ ፍቅር ልስጥ? አዎ አንቺ ልክ ነሽ። እስካሁን የተጓዝኩበት መንገድ ልክ አይደለም። ከአሁን በኋላ ግን በፍቅር መንገድ ነው የምጓዘው። እመኝ እለወጣለሁ። ሁን ያልሽኝ ነው የምሆነው። ለአንቺ ስለማሉ ነው የለም። አቤል በቃ ተለውጥና አሳየኝ። ከኔ ጋር የሆነ ሰው ሁሉ ከመቀጥቀጥ ተቆጥብ እባክህን። ለምን አቤል እባክህን። ካሁን በኋላ ላላደርገው ቃል ገባልሻለሁ። እመኝ ቃል ገባልሽ። አላደርገው። እሺ በቃ። እሷ ልክ ናት። ከአቅም በላይ አፍቅሬያት ያልተገባ ድርጊት ፈጽሜ አሰቃያታለሁ። ግን ወድጄ አይደለም። አቤል አስበው እስኪ፣ ካያት ወንድ ጋር ያንን ሁሉ ወንድ እየደበደብክ እንዴት ትችሏል? ሌላም ፍቅርን በስርዓት አታሳያት። ማለቴ በቃላት ሳይሆን በተግባር ፍቅርን አሳያት። ተለወጥ። ልክ ነህ። ሁሉንም ነገር ተለውጭ አሳያታለሁ። አንድ ነገር ላማክር ነበር። ማለቴ አንተ ፍቃደኝነት ይወስነዋል። ምንድን አግኝቼ ላማክራት ፈልጋለሁ። ደስ ይለኛል። ጥሩ። ሀይ፣ ሰላም ነው? ሚኪ ይባላለሁ፣ የአቤል ጓደኛ ነኝ። አረ እንደውም ወንድሙ ነኝ። እሺ ሰላም ነህ? ምን ነበር ታዲያ? ምን መሰለሽ፣ አቤል አሁን እንደምታውቀው የኔ ልጅ አልነበር። በጣም ጥሩ ልጅ ነበር። በጣም ራሱን የሚንከባከብና ራሱን የሚጠብቅ ልጅ ነበር። እና አንቺ ነሽ አበላሽሽው። ልትለይ ባልሆነ። አይደለም፣ እንደዛ ልጅ ፈልጌ አይደለም። ይኸውልሽ፣ አሁን ጭራሹን ራሱን መጠበቅ ትቷል። ምግብ እንኳን በአግባቡ አይበላም። ስራ ይኸውልሽ፣ አንድ ላይ ነበር የምሰራው፣ ስራውንም መስራት አቁሟል። እና እባክሽ እንደው እንደ እህት ልለምንሽ፣ በቃ ቀረብ በይና ያለውን ነገር ተወያዩበት፣ ተነጋግሩበት። ይኸውልህ የኔ ወንድ፣ እኔ እኮ ሳልወድ በግዴ እየረዳሁት ነው ያለሁት። እሱ ግን ነፃነቴን እስክገፈፍ ድረስ ከእኔ ጋር ያያቸውን ሰዎች እየተደባደበ ግራ ገባኝ እኮ። እሺ ምን አድርጊ ነው የምትለኝ? ይኸውልሽ፣ ይሄ እሱ ነገር እንደሚተውልኝ ለእኔ ቃል ገብቶልኛል። በቃ እስኪ አዋሪው፣ አነጋግሪው እባክሽ፣ እንደው ለመጨረሻ ጊዜ። እሺ እሺ፣ በጣም ነው የማመሰግነው። Thank you.
أني أما الربا وشاني واندمشن متاوتي رجي باك شكرت عليك بات أمي كرت أنت مجين بيهو ناتي شاشان مجين بيهو الناتي ما باتم هنو ياسا دقيني واندمين أنت متاو بات أمي متاستقلاني شي بات أمي متألا أنت أورينا أباك شرت أباك شرت كربي أباك شرت أنا ودي جار لي راسي إنه مقتدر مكرين برقين ألشاركو أباك شرت كرت يعني يكرم على تانتاني لو تعال نجاري مسكي سنتي يكرم يا الله أنت بتش ما تشين بيونات الشاشة لي ما تشين بيونات اللوطة عاون تعلي هزق بيوت علي أباك وتعلي لاني عندي مون بتأم قلنا أني ما موت كان لبني موت هل أنتي سلو؟ أبي أبا كنتو ترجع جا فكر كوبازي من قال لي قلص أيشلم بترجع جا مين أمو ترجع جا بيجينا قريبين بير رج أني من رجع جا أنتي يعني يعني استوني بتشان ليلا من مين رجع جا ينقر إلها أبي اللي ترجع جا أنت اللي سويت النار استي أنت في اللاجوت من جنة يعني في اللاجوت رج نات رجت فكرني عند تون مستي عند تون مفلك ليلام من ما قال فلك رجت مستي تارق هذا لا ما جم ريا متى دا دريا سرا من دون لا جزيف سرا إلني رجت كاف فكر قوات بالا مسرة تلتفك سرا قم مل أيا أبي رايل ساتا فكر كرتا دل من رجت وناتن من الدنيا لي ولا تنو ايو الله عبيل اني بالا فكر ايان خلو درقي تستادر قزم بي الفه نبر لك نشرت بدي يشال اكس شال زاري وقع عند مولاني بات عمي نستهيك عنات بات عم دس بلوني عبيل انت قنو نتو داتال ايه تياك لاني كبان بات عم بات عم نمودات بات عم بس ولد دقيقة طبق نهيت أبي مستند تون تفلقالا او بطا زاري ونو ارغات بتلي ياركالو هين ياكل متا فقرات تونا اني الناس من اللي هون لا تادرغالا يفلقاچو تنارغالو يفلقاچو تنغال اندور اندور مالت بوست 30 قنالوت بزي 30 قن وست ليلا سو هنا سرايزر فقرانيا لمون سايون باللمون تزغيت كمتا يزاري ور بزي كان بزي ساعت يمودات نهتي مستند تون ارغي اسركوال يهم يمنوريا بيت انانت يونا قال قال اشي اني زاري متلين فقادنيان بزي 30 كان است ما درغي لللبن يتكلكلوا نغروج اندنيا بسلك مونه باكالات يات ودزين بر ما درس اري هيلاني كبان عند ور ملو اري كبدني ይሄ ለኔ በጣም ከባድ ከልባ አትወዳት ማለት አረ በጭራሽ በጣም ነው ማፍቀራት እኔ ለሷ ማን ሆነ ይል ታዲያ ከልብ የምትወዳት ሆነ ሚስትል ታርጋት ምጓጓ ከሆነ አይደለም አንዶር አንድ አመት ይከብዳል አይከብድም እሺ በቃ ማስተንቀቂያ በስልክ መደውላታለሁ ብትል ስልኳ ከዛሬ ጀምሮ ዝግ ነው
በስራ ቦታ በበርላይም አያታለትል የራሴ ሰዎች መድዋለሁ አንድ አያታለሁ ብለት በአንድ ይታ 10 ቀን ጨምርባለሁ አንዱር ከ10 ቀን ይሆናል ማለት ነው ተደገምከው ይጨምራል ተስማማላ ተስማማ እሺ በቃ ምን አደርጋለሁ ይሞክራለሁ አኔ ለሷ ማሉ ነኝ يو لين ندل متك مالب اني كو انتس بتون اهت نورو سرا يلي لو طات متوته لاغبابي ليش تلوال اسو مالكنا سرچي تلوچي رايل نني مارغال او راسم متبقالب بسرا من لوط قالب منم غزي بيوم بسرام تاسالفو ساعات اجرن قال سرام تاسالفو ساعات نو انت چنقط وست ميكت سلازينا سرا نسرا تلوط كذا بوالا جيت اسغباتال تنش አየ የማይደርስ የለም 30 ቀን በስራ አስተሳልፍ ታውቋል አረ በጭራሽ እንደውም እንደጓጓት ምንም አራቀኝ አሁን ግን እስከማየት በጣም ነው የጓጓት በል እንግዲህ እንደምታደርገው አይደል ግን ያው ነው ደስ ራሊድ በቃ መልካም ስራ እኔም ይሄን ቤት የፍቅር ቤት ላስመስለው አሃ እዚህ ነው እንዴ ዛመመጣው አዎ ከደስታው በኋላ እዚህ ነው ታገብኛለሽ ጥያቄን ጠይቃት ይቅናይ ነው እንዴ በቃ እንግዲህ ቻው እሺ እኔ ልውጣ እሺ ቻው Thank you.
ሄዶ አናግረኝ። ራይል የለችም እንዴ? የለችም። አይ ወንድማ ካለ ችግር የለው። እሱም የለም። ምን ማለት ነው? እንዴ አልሰማም እንዴ? ወሮናቸው አልኩ ተቀለል ወደ ሸገር ከገቡ። በዚህ ሰዓት አሁን ይቀልዳል? ወንድሜ ምን አስቀለደም? ቤቱንም ኩለኛ አስረክቦ ነው የሄዱት። እሺ ለሶስተኛ ጊዜ ምን ልታዘዝ? አረ የሚፈርም ነው የመላለሰው እኮ ለስራ ጉዳይ መሰለ። ታዲያ እኔ ምሽለ ሌላ ጉዳይ ነው አልኩሽ። እኔ ማመላለስ ነው እንዴ አላማ? እኔ እንኳን አንቺ እኔ ማመላለስ አላማ የለኝ። አንቺ የመመላለስ አላማ ካለሽ አላቅም። የመመላለሰው አንድ ወረቀት ብቻ ላይ ስለፈረምክ ነው። እንዳንመላለስ ከፈለክ በትክክል ፈርም ልስጥ። በትክክል እንኳን አልፈረምልሽም። ለምንድን ነው የማትፈርመው? በትክክል ከፈረምኩልሽ ላትመላለሽ ትችያለሽ። እኔ ደግሞ እንድትመላለሽ ይፈልጋል። አራት ቀልብኝ ለምድር እንድመላለስ የምትፈልገው?
لمن اندونا مسايه بلا نورا فقادنيا كون شني فقادنيا كزي بلا يدببقوشو بيبقى انا يشال مالت يمن يدببقوش مالت بقى ودشينيال ودجيشال ماني عيد ساستال عليك اي نو بلاش اسبش كون يولش عليك انتي كبير وجه يسرى اندو ودشيني عين شي استاولا واشو اه واشي تلكوشت يانتن علاقم اني كن عدلم لود لفكر انكون اسبي علاق እንደዛ ከሆነ ተሳስቻለሁ ማለት በቃ ልጅ እና ታዲያ ወዴት ነው የተሳሳተ አመለካከት ይዤ ነበር የመጣሁት ማለት ነው ስለዚህ በሄድ ነው የሚሻለው سلامنا عبيد عرفتي ايش النبر من اللي تعزز وندميني لكن وندمش مان زاري هو اوه زيد زيد ده بتام ترو داجين اهو نغرونيال سي فيشن يزشال عدل ቀዝቃዛ ቤት እቺን ትመስላለች በጣም የሚያምሩ ግን እኔ መሰለ ቤት ቀዝቃዛ ይባል በደም ይባላል ለመሰለሽ እኔም ሆነ ቤቴ ብዙ የሚጎሉ ነገሮች አሉ አንተና ቤት ምንድነው የሚጎላችሁ ቤት የምታውቀው አምስት እና እንዴት ስካውን ድረስ አላገባም ነው ወይ ስታገባ ተፈተነ አይ ማግባት እንኳን አላገባም ግን ፍቅረኛ ነበርች መግባባት ስላልቻለን ተለያየ ምንድን ነው ያላግባባችሁ ነገር አስተሳሰባችን አመለካከታችን ብቻ በብዙ ነገር መግባባት ስላልቻለን ተለያየ እኔ የምፈልገውና እሷ የምትፈልገው ነገር በጣም ይለያያል እና ታዲያ ምንድነው ሐሳብ አሁንም ሐሳቤ ቶሎ ማግባት ነው አይሽ አይደል? ታዲያ ከትላንት ዛሬ ቤት ያልሞቀም? አልሞቀም? ያለውክ ታዲያ እንዴት ነው ሙቀት? በጣም ነው ተስማማኝ። እድሜ ላንቺ። እስኪ ይሄ ሙያሽ ከመሰ? ማን ደጋ እንደዚህ? በቃ ኪሎ ጨመርኳው። ጧት ሊት ተከባከብኝ ከሆነ እኔ ፍቅር ቀጣይ ቀዳችን ምንድነው?
ቀጣይ እቅዳችን ማኮ ግልጽ ነው። እና ግልጽ ከሆነ ንገሪኝ። ያው ልጅ መውለድ ነው። እኔ ማለት ታየኝ እኮ አንቺ ነው መሰለ ቆንጆ ልጅ ወልጄ ይሄ ቤት አሁን ካለበት ይበል በጣም ቅብል ከልጅ ጋር ስጭው ቡጩ ቡጩ ሙት ነው ሹር ያል ሳሎን በኋላ አስቀጥ ያለሽ ነው? ሳሎን ከደረስን በኋላ እሺ ታሰርሽበት ጨርቅ ይፈታልሽና እሺ የተዘጋጀውን ነገር ታያለሽ። ለማይ ዝግጁ ነሽ? አዎ በጣም በጣም ሸ እ? ወይ እንዴ መስላል እንግዲህ ትገ? ቁጭ በይ አይደልሽ። ማን ይመስለ ሙያ ይታልሽ? እሺ ቁጭ በይ ታለሽ ታው እንድትቀርሽ بينجي شي وانا غير اللي اسمه والله شي على الجول ايه ده لج منو منو ليش نو ትይዱ ነው በቃ ቆንጆ አልቆይም እኮ ትንሽ ነገሮችን አመቻችቼላቸው ቶሎ መለሳለሁ እሺ አራታ ኩርፊ እንዴ መሄዴ ነው እንደዚህ አስቆረፈሽ አይደለም እሺ ዛሬዋን ቀናት ታስተውሰጥ እንጃ ምንም አላስተውሰም ቸኩ ያለው ስመለስ ታስተውሽኛለሽ እሺ ከዛ እኔ ማስተውሰዋለሁ ቻው በቃ ቻው እሺ የቱ ጋር ልምጣ? መጣው በቃ እሺ። በቃ ልብስ ቀይሬ መጣው። እሺ እሺ። ልደት ቀንሽን አረሳውት ንጉስ እየ መኪና ከዚህ በኋላ ያጭ ግሪን ያላምን ይሄው መንዳት ግን አይቻልም እሺ بكر بكر
በቀኝ ማር አዳራሽውን አቆም በቃ ዲዮና ታሽኮ ትንሽ ብለሽኝ ማነዳሽ በቃ ከዚህ በላይ ወልሽ ሰፈር ውስጥ አሁን ህፃናት ቢገቡ ግድ የለሽም እሺ በእኛው ልሽ ሌላ ጊዜ እኔ ከከተማው ተንጭር ያለ ቦታ ላይ እኛ አለማመንሻለሁ ኧረ ተይ ግድ የለሽም እጅሽ አሁን በደንብ አላፍትታሽም ገና እዚህ ሰፈር ውስጥ ጭንቅ ውስጥ ለሽም በቃ አቆም ይሁን ወደዚህ አጂሺ ወዲ ዋት እንደ አራ ኪራይል ባለቤትሽ ጤንነቱ ጥሩ ደረጃ ላይ ነው ጭንቅላቱ ላይ በደረሰበት ግጭት ግን የአይን ብርሃኑን አጥቷል እና ባለቤትሽ ከዚህ በኋላ አይታውን ተነጥቋል ያልሽ ነው ንገሪ ዶክተር እንደዛ ነው ሆም ብለሽ ያደረግሽው ነገር አይደለም ይኸውልሽ በፍቅራችን ይሻለው እሺ በይ በቃ ያንቺ ጸጸት ሲበዛ እኔም ህመም ይስብኛል እባክሽ ቆይ ምን ያደረክን? የምታዩን ነው ሌላ ምን አረኩ? ቆይ ፎቶዋን ስላቀጠልክ የምረሳት መስሎ ከሆነ ተሳስተሃል እሺ? ወስጨታል። ጥሩ። እውነት ከልብና ካፍ ካወጣት እውነት ተቀይራል ማለት ነው። አዎ። እኔ ካሁን በኋላ ለራይ የፍቅር ልብ ይል። የበቀለች የኔ ፍቅር ግቢያችን አይሆ? አዎ በደንብ አየሁት በጣም አምሮበታል አንተ ብታየው ነበር የሚያምርበት አንተ ግን አይደለም ግቢውን እኔን እንኳን ከዚህ በኋላ አታየኝ ነው እባክሽ እኔ ማር እንደዚህ ላቲን ቃል ገባሽልኝ አይደለም ዲ ለምንድን ነው ደጋግመሽ እንደዚህ የምትይ? እሺ ይቅርታ። ከዚህ በኋላ እንደማታየኝ ሳስበው ውስጤ በጣም ይጎዳል። ይቅርታ እሺ። ይኸውልሽ አንድ ነገር ልንገርሽ። ዋናው ነገር ባይን መታየቱ አይደለም። ዋናውና ትልቁ ነገር ልብ ለልብ መታየቱ ነው።
እኔ ደግሞ በልቤ በውስጤ ሁሉ ግዜ አይሻለሁ። አንቺን ባሌ ሁሌ ያያየኝ ነው ብለሽ ራስሽን አሳምኚው። እባክሽ እባክሽ እኔ ማር ይሄን ልታደርጊ ቃል ግቢልኝ። እሺ ቃል ግቢልኝ ቃል ግቢልኝ እባክሽ። እሺ ያው እንግዲህ አንተ እንደ ጓደኛዬ ብቻ ሳትሆን እንደ ወንድሜም ጭምር ነህ። እሺ አንተ ከወንድምም በላይ ነህ። ቀን ከሌሊት ተራስህን ኑሮ ከጎኔ ነበርክ። አንተ ከጎኔ ባትኖር ቆም ያለደ ይሉ እንደ ውለታ አትቆጠሩ። ምክንያቱም ወንድሜ ነህ። ከባለፈው ስተት ደግሞ በደንብ እንደ ተማርክ ተስፋ አደርጋለሁ። አዎ ትልቅ ትምህርት ቤት ገብቼ ነው የወጣሁት። አደራ እንግዲህ በቃ ራስህን ጠብቅ። ደውልልኝ ደግሞ። እሺ ወንድሜ እኔ የማረባ ሰው ነኝ። ትልቅ ፈተና ውስጥ ነበርኩ። አይዞ ወንድሜ፣ ፈተናው ለሁለታችንም ነው የመጣው። አንድ እናት ልጆች አይደለን። ቆይ በሕክምና መድን ማለት ነው? እዚያ አገር ውስጥ ሕክምናው እንደሌለን ይነገሩኝ። ምናልባት ውጪ ሂጂ መዳን የምችል ከሆነ ብሎ አንድ ዶክተር ውጪ ካለው ዶክተሮች ጋር እየተነጋገረ መፍትሄ ያፈላለገ ነው። አንተ ነህ እንደገባበት ነው? አንተ እየነዳ ነበር? አዎ አዎ እኔ ነበር እየነዳ የነበረው። ልታጠፍ ስል ከየት መጣ ሳልል ድንገት በሮ ገባብኝ። በጣም ያሳዝናል። ይሄን ሁሉ ነገር አልሰማሁም። ሚኪ ምን ነገረኝ? እኔም አልነገርኩትም። አንተም ጥሩ ነገር ላይ እንዳልሆንክ ነገረኝ። ምን የምትወዳት ልጅ ጠፍታብ ነው? አዎ እንደዛ ነው። እና ጠፍታ ቀረች ወይስ ተገኘች? አላገኘኋት። አይዞ አይዞ ወንድሜ። ባለቤትህ ሴት ናት? ስራ ቦታ ደረስ ብዬ ልምጣ ብለውታ ነው። ትመጣለች እንዴ? ይኸው እንደው መጣች። የኔ ማር ተዋወቂው፣ አቤል ይባላል። የእናቴ ልጅ ወንድሜ። ተዋውቁ እንጂ አቤል፣ ምን ነው ዝም አልክ? ባለቤቴ ቆንጆ ነች አለ? አዎ አዎ ቆንጆ ናት። አቤል ይባላል። ራሽ ትልቅ ድፍረት። በር መቀጥቀጥም ጀመርክ? አረ አልቀጠቀጥኩም፣ አንኳኳው እንጂ። እሺ ደግሞ ምን ፈለክ? Thank you.
ምን ያረክ ነው? ምን ታረክ ነው? ወይኔ ጉዴ! አንተ ግን ያማል እንዴ? የኔ ቆንጆ እኔ አላማይም ህልሜም አንቺን ማፍቀር ብቻ ነው። ይኸውልህ አቤል፣ እኔ ባላ ፍቅር ያን ሁሉ ድርጊት ስታደርግ ዝም ብዬ አልፈ ነበር? አይ እኔ አንቺን ከማፍቀሬ በፊት አይንም ባፈሶ ያቅ ማንንም ተለማምጫላቅ ማንንም ተማጽኛላቅ ይሄን ሁሉ ያየሁት ባንቺ ፍቅር ብቻ ፈቅድሻለሁ። ተመልከች፣ ፊት ለፊት ሸቆማ ቢል የትላንቷ ቢል አለ። የትላንቷ ቢል አፍቃሪሽና አርቃሻሽ ነበር። አፈር ልሶ የተነሳው ያሁና ቢል ተበቃሽ ነው። እባክህን አቢል፣ የኔና አንተ ፋይል እኮ ትናንት ተዘግቷል። ዛሬ ደግሞ የወንድም ሚስት ነኝ። እባክህን ትናንት እንርሳው። እባክህን ቆይ ትናንት እንዴት ልርሳው? ላንቺ ቀላል ነው፣ ለኔ ግን ከባድ ነው። ከባድ ጠባሳ ጥሎብኝ ያለፈው ትናንት። መቼ መረሱ? መቼ ንገረኝ እስኪ። ምን አድርጊ ነው የምትለኝ? አትቸኩኝ፣ ሁሉንም ቀስ በቀስ ነግርሻለሁ። እሺ? ቀስ በቀስ ወይ እንግዲህ ከአቤል ጋር የተጋገዛችሁ ድርጅቱ ማኔጅ አድርጉ። እሺ እንሰራለን። ያው እንግዲህ አቤልም የጠፋችሁን ፍቅረኛ እስኪያገኝ ወይ ደግሞ ሌላ ጓደኛ ይዞ ድረነው እስኪወጣ ድረስ እዚህ ቤት ከኛ ጋር ይኖራል። አመሰግናለሁ። እንዲህ በቀላሉማ ጥያሉጣ ምክንያቱም እኔም አንተም ለብዙ አመታት ተለያይተን ኖረናል። አሁን ደግሞ እንደዚህ ሆነ መቼም ጥያለች። እኔም አመሰግናለሁ ወንድሜ፣ አንተ እውነትም ተለውጣል። እኔ ማለት በይ ስራ ቦታውን አሳየው፣ እኔም እዚህ ግቢ ውስጥ ትንሽ ዞር ዞር ልበል። እባክህን አቤል፣ እባክህን ለምን በምትወደው ነገር ሁሉ ይዣለሁ። የምትፈልገውን ብር ልስጥና ይህን ቤት ለቀውጣ። እባክህን እንዳታስቢ፣ የጎዳሽን ጉዳት በገንዘብ አይተመን፣ ያሳጣሽን ተስፋ በገንዘብ አይተመን፣ በህመም ያሳለፍኩት ጊዜ በገንዘብ አይተመን። በጭራሽ ንገረኝ እስኪ፣ ቆይ ከኔ ምንድን ነው የምትፈልገው? ምን አድርጊ ነው የምትለኝ? ትዳሬ መበተን፣ ሰላሜ ማሳጣት፣ ይሄን ነው የምትፈልገው? ከአንቺ የምፈልገው
ያን ድቀን አንሶ ለማጋፍ ምን በጭራሽ አላደርገው በጭራሽ እንዳታስበው በጭራሽ አላደርገው እንጂ እኔ እኮ የወንድምህ ሚስት ነኝ እንዴት ነው ጋመተኛ አታስባለ ትንሽ እንኳን ፈጣሪን አትፈራም እንዴ እሁልሽ ቀድምም ብልሽ ነበር መሰለሽ የፈለከውን ብር ልስጠና ከዚህ ቤት ምክንያት ፈጥረው ጣ ብልሽ ነበር እኔ ደግሞ ይሄን አልፈልግም አንይም ፈልገው አንድ ቀን አንሶላ መጣ ከዛም በኋላ ቤትሽ ላይ ቂውጣልሽ በፍጹም አላደርገው በፍጹም እንዳታስብ እኔን ነገር ከማረግ ሞቴን መርጣለሁ ወይ እኔ ደግሞ እንዴት ሞቼ አልፈልግ የተሰቃየሽ እንዴት ኖር ነው ፈልገው የተሰቃየሽ እሺ ምን ነው አስጨነቅኩሽ እንዴት እ አይ ዴ ምንድን ነው አይ ምንም ሃይላንድ ኮድ ቆ ነው እዚህ ውሃ ነበር ኦ ፈሰሰ አይ ስነሳ እንዳዳለጠኝ ከፈሰሰ ወል ይዋልሽ እሺ ቆይ እኔ ወለውጣል አሁን አልፈሰሰም ማለትሽኝ እንዴ? እ? እኔ ማርም እንደው ግራ አጋባሽኝ እኮ ችግር አለ? ታና ነኝ ቆይ መጣው አንዴ እሺ? እሺ
أنا أعرف أنني أنت مو كتدارش أنت تدميلش. عندك أنت زبيه شلونك. لموت. لنور. أنت. يوم دم شم قد أنبر. قال لا تجني. هاجر كأي راجو. قوي. من هرقو. أفكر بشنج. ما أفكر إذا فات نبر. أبيل. بتأمي كرتاب. بتأم. أنا إني أكلت الجودة اللي بيا على سبكم نبر. ما سب أسفلكم. أنت عند الترجي. بيك أنا دمين يزرع نبر. يسولج. يا رد ما نور عند ما يجلول. أنا ما أنت نات تجمع نور عند ما تجنا كرش نبر. أنت جن. قلش كبرش نيش. يقول لابي. أباك أنت ردي. أنت بيت أمد متفق إني أقوله. أنا كن فزوم ولا فكرة أشاركو. بمتدرجات شو درجيتوش كمازن وشي واستيقن بفكر لك قبل هالشلم أنتم كذيبة لك كم تقول دا أنا يمدمون ناس أنا تين كمات قبلنا وندمين زري زيير وش هتعمل ناتشو أنت شو وندم مشك على بايك هادي وتناتشو من نبرالشي أنت شو وندم مشم يعني من نبرالشي أندور أندور مالت بوست سلاسة كنالوت بزي سلاسة كنوست ليلا سوهن السرايزر فكرني على مون سايون، بالله مون تزغيت كمتة، يزاريور، بزيكن، بزي ساعات، يمد هاتنهتي، مستند تون أرجس ركوال، يهم يمنو ريابي تنان تيونا، كال كال، كال نبر، كال تصفانو، كال يما ينتل مسارتنو، أنتشين، أفرارسش، هو تينا براششو. أنتيني هو تدفر سجل، أني ما أنتيني سالا دفر اسم ما تي ماري فلتني، شيء سلام ما ينفلي كونه، أني بمشي سبت اسمه. تعريف قارب مدني. أنا النار هي من يوت النار ما تجيب بزونا بس. ليش ولدت؟ أهم بس ليش بدي جارجانو بدرستام نورنا بس. كني فكاريف قارب سلالونا. سايهم كار.
እኔም ብርሃኔን ካጣሁ በኋላ ለልጅ አለኝ ፍላጎት ብን ብሎ ጠፋ። ለምን ወንድሜ? እንጃ። ምናልባት ልክ ላልሆን ይችላል። ሲቦርቅ ሲጫወት ሲሰቅ ማላየው ልጅ ወልጄ ምን ያደርግልኛል ብዬ አስባለሁ። ብቻ ራይል ምንም ነገር እንዳትሆንብኝ ነው ስጋት። አቤል ድንገት እንኳን ሐሳብን ከቀየርክ አንድ ነገር ልንገር። ምንድን ነው እሱ? ውሸት ወይስ ተስፋ? ይኸውልህ አቤል፣ እኔ ካንተ ጋር ተኝቼ ከጭንቀትና ከሰቀቀን መገላገል እችላለሁ። ግን እባክህ እንደ ጅን ሁለት ሞት አልግደል። አንድ ከባድ ሞት ገድየዋለሁ። ውስጥ ያለውን ጸጸት የሚሸፍንልኝ እሱ በሚሰጠኝ ፍቅር ነው። እባክህን አቤል፣ ያለፈው በደሌ ይበቃ። እባክህን ተወኝ። ቆይ ቆይ ቆይ፣ ከዚህ በፊትም በወንድሜ የማቅጠሽበት ነበር? በፍጹም አይደለም። ለልደቴ ቀን ስጦታ መኪና ሰጠኝ። እኔም ካልነዳሞች ያገኛሉ አልኩት። ተያያለኝ አይሆንም እያለኝ እኔ ነኝ ያጨለምኩበት። ወይኔ ወንድሜ፣ እሱ ግን ዋሽቶኛል። ለካ አንቺ ነሽ ያጨለምሽበት። ከጸጸት ያዳነኝ እሱ ነው። እሺ አሁንስ ሀሳብህን አትቀይር። ይኸውልሽ የወንድሜ ጠላት ሆነሽማ እንደውም ጨምራለሁ እንጂ አልቀንስም። እንደውም አብጠኝ። እሺ ቆይ ካላደረጉስ? እውነተኛ ማንነትሽ እነግረዋለሁ። ከወንድምሽ ጋር ሆነሽ ምን ያክል እንደበደልሽኝ፣ ምን እንዳረግሽኝ እነግረዋለሁ። ጨምሬ ጨማምሬ እያንዳንዱን ነገር እነግረዋለሁ። ምን ይኑድ? ምን ያሰብክ ነው? ዝምታ ደግሞ ያስፈራል። አንዳንድ ነገሮች ያሰብኩ። የኔ ፍቅር እባክህን አታስብ። ነገ ሌላ ቀን ነው። ምን ይዞ እንደሚመጣ እናቅ። እንዴት ነበር ዛሬ? ስራ ቦታ ሰራተኞቹን አይሻቸው? አልሄድኩም። አልነገርኩም። ለካ ታዲያ የት ነበርሽ? ስለአንተ ጉዳይ ለማናገር ዶክተሮቹ ጋር ሄጄ ነበር። እና አገኝሻቸው? ምን አሉሽ? በትንሹም ቢሆን ተስፋ ሰጥተውኛል። ምን አይነት ተስፋ?
ከአይኑ ባንክ ጋር ያወሩ እንደሆነና ነገ ወይም ከነገ ወዲያ እንደሚያሳውቁ ይነግረውኝ። ለጥቂቱም ቢሆን ተደስቼ ነበር። እንግዲህ በተስፋ እንጠብቃለና ለሁለት ቀን ናዝሬት ደርሼ ልመጣ ነበር። ይደብራል እንዴ? ለምን ማለቴ ምን ተፈጠረ? የክርስትና እናቴ መሞቷን ጓደኛዬ ደውላ ነገረች። በጣም ያሳዝናል። ይሄማ ግድ ነው መሄድ አለብሽ። እኔ ችግር የለም እዚህ አቤል ስላለ ከሱ ጋር ሆናለሁ። አታስቢ። አደራሽን እንዳልሰለችሽ። እንደዚያት ወድጃ መጣሁት ነገር አይደለም። እባክሽ እባክሽ እንደዚያት እባክሽ። እኮ ምኞትና ተስፋዬ ትልቅ ነበር። እንደ እግዚአብሔር ምን በድዬው ነው? ምን አስከፍቼው ይሆን ይህን ሁሉ ማዕት ያሸክል? እኔ ይሄ የሚገባኝ ሰው ነበርኩ። እንደነገርኩ ከአይን ባንክ በተጻፈልን ደብዳቤ መሰረት ዛሬው ነው የአይን ቀዶ ጥገና እናደርግልን። ዝግጁ ነህ? አይ ዶክተር፣ እኔ ያልገባኝ ነገር ማለት ነው እንዴ? ኬት እንዴት እንደመጣ ሳላቅ ክፍያ ሳልፈጽም እንዴት ሊሆን ይችላል? ክፍያማ አለው። ቀዶ ጥገናው እንደተጠናቀቀ ክፍያ ትፈጽማለህ። ማወቅ ያለብህ ነገር ካለ ደግሞ እናሳውቃለን። በል ተነሳው። Thank you.
ዶክተር ተፈጥሮ ነው በጣም ትልቅ የፍቅር ተምሳሌት ነሽ። እኔ ጨልሞብኝ ባኔ ብራለት ማለትሽ በጣም ይደንቃል። ታዲያ ካይን ባንክ ጋር ተፈራርመሽ ጨረሽ ወይስ? አዎ ዶክተር ተፈራርሜ ጨርሻለሁ። ወረቀቱን ይዤልሽ መጥቻለሁ። ግን ከዛ በፊት አንድ ነገር ተባበሪኝ እባክሽን ዶክተር። ምን ልተባበርሽ? አይውልሽ ባለቤቴ ቀዶ ጥገናው እንደጨረሰ ይሄን ደብዳቤ ትሰጭልኛለሽ? ከዛ በፊት ግን እሚደውሉልሽ ሰዎች አሉ። እሚናግሩሽ ነገር ተግብሪ እባክሽን ዶክተር። አደራሽ አደራሽ አደራ። ከዚያ ከጥቂት ሰዓታት በኋላ ከአንድ ሆስፒታል ስልክ ተደወለልኝ። ራይል መርዝ ጠጥታ ሆስፒታል ገብታ ነበር ያረፈችው። ጣር ውስጥ ሆና የኔን ስልክና አነስተኛ መልእክት ያዘ ወረቀት ሰጡኝ። ወረቀቱም አደራ ባሌ አይነ ቀዶ ጥገናውን ሳይጨርስ የኔን መሞት እንዳያውቅ ብላ ነበር አደራ ያለች። አደራዬን ሳልበላ አድርሼልሃለሁ። ለምን እኔ ማለት ተረጋጋ። ደጀኔ ተረጋጋ። አንቺ ስለምን ለኔ ብርሃን ሆነሽ መሞት ፈለግሽ? ለምን እኔ ማለት እኔ እኮ ብርሃን አጥቼ እኮ ባንቺ ፍቅር እኮ ብርሃን ነበር። እንዴት ነው ሻውን ብርሃኔን የልቤን ብርሃን አጥቼ እንዴት ነው መኖር የምችለው? እሺ እንዴት ነው የምኖረው? እንዴት ነው የምኖረው? ደጀን ተረጋጋ። ምን ተረጋጋት? ምን ተረጋጋት ዶክተር? ይኔውድ አንተ ማለት ለኔ ባል ብቻ አይደለ፣ አባትም እናትም ወንድምም እህት ሁሉ ነገሬ ነህ። እኔ ግን ባንተ መሆን የማልችል ሴት ነኝ። አጨልሚብህ፣ አንተ ግን በጸጸት እንዳልጎዳ በፍቅር አጽናንተኝ። ፍቅራችንን ትዳራችንን በሞቀ በደመቀ መልኩ እያጣጣምን ባለንበት ወቅት ነበር ወንድም ወደኛ ቤት የመጣው። ከዛ ቀን ጀምሮ ሰላም ይነጣ እንቅልፍ አጣው። ወንድም ሀቤል ናዝሬት ያለው በጣም ያፈቅረኝ ነበር። እኔ ደሞ ላፈቅረው አልቻልኩም። ሰላም ነሳኝ፣ ነጻነቴን አሳጣኝ። እኔም ወደ አዲስ አበባ መጣሁ። አጋጣሚ ሆነና ደሞ አንተን አፈቀርኩ። ተፈቃቀር ወደ ትዳር ገባን። አቤል እኔን ለመበቀል ብሎ ማስጨነቅ ጀመረ። ይህን ይወደዋል።
كسو قاتني شيء تاك ما انت نقولجي بحاسيات قوشي شي كامل على ما نور مرتكو بكا بموتي ندمت قد اوكال جن يا عين برهاني ساتجي كانت جلا مالا داوي ياسبكو نينيوت فكري ودوالي افكرالو ملك عم نقرو تشلو لانتين هونو زندي هلكزي من يوتينو لا لج دناوني نفكر دناوني اللي أفكر هالو داري مبتل سلامي ما سطات ايه نو متفلكو عايزون دمي فتنا اول اول تاچن امني متو عند الناس اللي جوچ عدلن وهيني وانتمي السوبر ما شتوني اللي لك كانت نشاهد تعلم شبت كاسس اتيادانين يسونا الشاون الساسا بينات كير ايوليش يو اندمي تقالات هونشما اندوم تعمران لونجي مالك عالنسي اندوم ابتن اشي كوي كالا درق Thank you.
انت انديت عينك تفرت بينور انه عيني لما يتي متاهو تصاصون عالشاركت همامو اللي قلني مستني قد القاتلين كيف وانمي سكاينة تابزو سكاينة تابزو مستني قد يبال قدالي ويمشو قطو تستيينا راسي اللادفا يولي يسون ليش مقدل بتعام قلال نكر كلهم سوى ميكبدو يسون ليش كموت مادان ني انت مقدل بفلق نورو يعني كرهيل قاس تتشاك عجاك ويسمواتشو قزي قلل نبر تو تو اندمي تو دي تارك مستن قدي يبال قدالي اباك قدالي اباك قدالي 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 يولي سلابيل الناس لك عيل تاريك لنجد عيل وندم وعبيل بدنجا وقرو قدلو شو مالك أرلتم بدنجا ينادا كفو موت موت ستقدل اندم تقدلوك بمقدل ميقيني عندم ترفي لمشي وندمي كقدمو هون يقدلك لمن دنو اينا عيل بمركا من نتم قدلي لمن انت انسلا قدلكم مستين على قيمياتم ترفوس أسدن ني يابيل اني قيل انت هذه كالدك انت يا ناتي لج وندمي ني اني قربي يالو بقى يالفهون نغير رستن قطا يوتاچن بفكر بسلام بدست عبرن نور كله نغير رستچي ني قربي يالو Thank you.